የዛሬ አንድ ቀን ውሎዬ እንደምታዩት የሰውነት እንቅስቃሴ በሚደረግበት ቦታ ስዌት ቦክስ በሚባል ጂምናዚየም ውስጥ ነው። እዚሁ አዲስ አበባ ውስጥ ይገኛል። ካሰልጣኝ ጌታቸው መለሰ ጋር ቆይታ ይኖረኛል። የስዌት ቦክስ አሰልጣኝና መስራች ነው። ሰላም ጤና ይስጥልኝ። ይህ አንድ ቀን ከመለሰት ጋር ነው። የዛሬ አንድ ቀን ውሏችን በስዌት ቦክሲንግ ጂምናዚየም ውስጥ ነው። የዛሬ አንድ ቀን ውሏችን ምን ይመስላል የሚለውን አብረን የምናየው ነው የሚሆነው። የትም እንዳትሄዱ አብራችሁን ወደ ውስጥ ነው። እንቅስቃሴ ከመጀመራችን በፊት ሰውነታችንን እንዲህ በደንብ አፍታተናል። ጡንቻችንን በጥንቃቄ አነቃቅተን ቀለል ያለ ወክ በማድረግ ከዚያም ፈጠን በማድረግ ያው እንደምታዩን ደፍ ደፍ በማለት ጀምሬያለሁ። What a G. What is life? What? Nice. عريف عريف نعم بسانش نعم بسانش عريف عريف تشابي سلاكي بلا ما نتشيو اقول بس يعني شريف واتس نيكست هنا عندك دلفت ناي جيست نغبالن ناي جيست غبي علاش ترابون شي معناتها كذا زق نلالن باكش نيوترال سباين هنال انت انا شالش ورقنا بلاش مريتين كاش بنسوق اي هانست اوكي زك مكبج ازك زك اول مكبج ازك درقنا قنا درك ازك جو يب ولت صوص رات باك تجرب عشان تجمر النوي يا عم አረል ያለ ስለሆነች ከበድ ያለ ነገር ይመጣል አይሻል ወከራ ነው ነው ያ ጀራሽ 15 kg ብረት ነው ስፖንጅ ነው እይ ወይ 15 kg ቻል ሽው ደም አስራሽ ቻል ሽው ደም አይ ነው برنت شالش محلاي جيشناكي محلاي هون جيشناكي ما كان جازك انا جيش كاتيبل جو كمان ودوا على هيد الجيش ودوا في تنش اهم جو جيش برو 1 2 3 جو نايس 2 نايس ايزي تيرام كلا اكمل شو كمان نايس صوص كارات كارنشي صوص كولات كمان هاندي مترشا هاندي مترشا نايس دروب ات جيت بطن كلا جيت هاي بار نايس هاي شنطة
ولكن سلونم استيمت يمي ماي تشال نغري لمنا زاري عند بيي يهنن كبدت انديت مقنث يتشالال يميلون يتكبر مرلاش لمستت ايهو كاسلت انجيتاچو ملسا غار يتوسن انقسقاسي اساياچو حالو بسامنت كأمست اسكاسدس كناتي يمت أو كتنكس عكسك بعد ترجيزي وسلوت عندما متى أصلت أني نجرونيال أنيم إيه هو جمر رالو بيانس بسامنت أمسك أنكن قدي تاينو سدس ودم زك راك راي كمان سوات let's go سمن two more زت أي one more لا سرحت أعرف على شو عم كت. يب. جمر على شو نايس. كت. أش. ما. أنا سوا ثيأجو. Ah.
Almost there. Let's go. Haragzay. Come on, come on, come on, come on. Yes. Come on, come on. Andi bichar, andi, andi bichar, andi bichar. Andi bichar. Love it. Give it a rest. Oh my God, I'm ballo sportino. Lemda mi tak masrada. It's a full body exercise. Hulunum sono tachin kifun demi asarrao. Tim fasha chinum berem asarral. Set ang tren kat angara mera ganal. Bizu nager. Lemda tayano lebe lebe shi mete chamararan. Betam. Yep. Salam. Salam leset. ኳንደና መጣሽ እናገርጋለሁ ሌላ የቦክስ ኢንስትራክተር ከሆነው አሰልጣኝ አቶ ቃላብ ጋር የቦክስ እንቅስቃሴ ጀምሬያለሁ በጣም ኮበዝ አስተማሪ ነው በትዕግስት ቀስ ብሎ በሚገባኝ መንገድ ስህተቶችን ያረማ ሳይቶኛል ያው መቼም በስፖርት በሚቀጥለው ቀን ለውጥ አይጠበቅም መልፋት ያለማቋረጥ ልምምድ ማድረግ ትዕግስት ይጠይቃል ቀኝርሽን በጣም አሪፍ ስለዚህ በጣም ቆንጆ ቺን ማስተዋወሻታል አሁን እስቲ ግራ ግራ ግራች ግራ ግራ ሶሪ ትግሬ ቀኝ ግራ ቀኝ ግራ ቀኝ አሁን ግራ ቀኝ 1 2 ናይስ አሁን እነዚህ የመጀመሪያዎቹ ስንዘራዎች ቀጣምቶች እነዚህ ናቸው ግራ ሰነዘር ይሄው ነው እዚህ ጋር መጣጣ እስቲ ሰንዝሪ ይሄው ኦኬ እንዳይመታ ማለት እናመልጣለን አዎ በዚህ በኩል ወደዛ ታመጫለሽ ስናመልጥ ላይክ ይሄን ነው እዚ እዚ ዱላውን ይያየ ነው ማለት ነው እ የሚጀምረው ዱላ ምን ካላከለ በስተቀር ሮጦስ ማምለጣቻ ያ እሱ የሚጀምረው አማራጭ እ ከዛ ውጪ ከሆነ ነው እሺ ስለዚህ ይሄ አለ ሌላኛው ደግሞ ባክሮ ማር ለምሳሌ ዱላ ሰንዝር ሰንዝሪ ግራ ሰንዝሪ አንቻው ይሄው ቀኝ ነው ይሄ አዎ ችግር የለም የትኛው ሰንዝሪ ይሄው እዚ ይሄ ምንድነው ባካርገን ተመልሰን ለማጥቃት ማለት ነው እሺ ይሄን ከነክክ ይውጪ ዱላ ከመንከላከልባቸው መንገዶች አንደኛው ሌላው ደግሞ ኤን ዳይጎ ማለት በመስሎክ ለምሳሌ እንደዚህ አይነት ጥምዝምቶች ሲመጡ እንደዚህ አይነት ምቶች ሲመጡ ምን አርገን እንወጣለን ሾልከን እንወጣለን እንግዲህ የመጀመሪያ ቀን ስለሆነ የነት ለመናገር ያው ብዙ አልገባኝም ተመልካቾቼ እናንተም እንደኔ ሊከብዳችሁ ይችላል ለመጀመሪያ ቀን ያው ጊዜ ያስፈልጋል ብሎኛል ግን ቲዮሪው መጀመሪያ በጣም አስፈላጊና ቤዚክ ስለሆነ ተወሰነ ነገር አግኝቻለሁ በመንሰራበት ሰዓት ድግግሞሹ እየበዛ ሲሄድ ያንዳንዱ ነገር በደንብ እየገባሽ ይሄዳል እንጂ ታረጋለሽ ያ አርት ነው እዚህ እንደምናስበው ድምድብ አይደለም ሰውነት ስለሆነ እንደ ካርዲዮ የሚጠቅምሻል ፋት በርነ ነው ሰውነት ስለቃሴ አርሳል ሰው ለመምታት አይደለም አትፍሩ ገፍቶ የመጣ ነገር ካለ ደግሞ ያ አድቫንቴጅ ነው ጥቅሙን መናገር ስለአለብን አዎ አሪፍ ግላቭ ነው ቆንጆ ግላቭ ነው ተጠቀምኩባት ደግሞ አሁን እጅን ያሰርከው ለምንድን ነው ያ እጃችን በባንዴጅ የምናስርበት ምክንያት ሁሉም እንትናችን አጥቶቻችን ቦታው ላይ ተጠብቀው እንዲሆን ምክንያቱም ቦክስ ስናደርግ አላልተን እጃችንን ምን አባ ምን መታ ሰዓት ጉዳት ስለሚኖር ያን ነገር ለመጠበቅ እሄን መናስረው ይሰበራል በል ስለዚህ ቀድሚ አጥቃቄ ስራ ስላረክልኝ በጣም ነው ማመሰግነው እሺ እና ማለት ሲግራ መሰንዘር ይሄው እዚጋ መሰንዘር ቀኝ ግራ ቀኝ ናይስ እስቲ ሁለት አሁን ቀድም በእግር መከላከል ያለው ልክ ነው ወደዚህ ሲመጣ የኋላ እግርሽ ምን ታደርጊያለሽ በመቀየር እና ማብለጥ ይችላል የኋላ እግርሽ ወደዚህ እንደዚህ እንደዚህ አዎ ኦኬ አሁን ነጋለሽ እሺ ሲመጣ የኋላ እግርሽ መቀየር ናይስ እዚጃ እስቲ ቀኝ ሁለታው አሁን የኋላ እግርሽ መቀየር ናይስ ግራ እዚ ሁለት አሁን የኋላ እግርሽን ጃ እዚ ሁለት አሁን መመለስ ወደዚህ አዎ እዚ ቀኝ ሁለታው አሁን ዞር
ታች ጃ እስቲ ሁለት ዞራው ግራ ግራ ቀይ ሁለታው እጥፍ ቀይ እጥፍ ተፋብኝ። ዛሬ የመጀመሪያ ቀናችን ስለሆነ ያ ዳክ ብቻ እያደረግን ብዙ ሄደናል። ለሌላ ጊዜ የምናደርገው መችሎክ ይኖረዋል። ተስቦ መምታት ይኖራል። ተስቦ መምታት አሁን እናያለን። ሁለት ሀምሳ ቆንጆ እስቲ ሁለት ሀምሳ አይ ዋን ቱ እስቲ ሁለት እስቲ ግራዚ አሁን ቀኝ ሁለታው ሀምሳ አይ ዋን እዚ ሁለታው አንድ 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 ቀኝ ሁለት እጥፍ አዎ ግራ ቀኝ አራት አንድ እዚ ሁለታው አሁን ዳር በጣም አሪፍ አሁን ቆንጆ ግራ እዚ ቀኝ አራት እዚ አንድ ሁለት እስቲ ቆንጆ ባሽ አለቀላችሁ የሚተርፍ የለም። አንድ ሁለት ሶስት ቆንጆ ሆፕ ዋን ቱ ስሪ በጣም አሪፍ እዚ ቆንጆ ሆፕ በጣም ምርጥ ሆፕ እስቲ በጣም አሪፍ ትንሽ ሪላክስ አድርጊ። ትንሽ ኢንስትራክተሩ የቦክሱ አቶ ቃላል ትንሽ ያስፈራል እንጂ ማቋረጥ ፈልጌ ነው። እጄ ግን ትንሽ አመመኝ። ታሪፍ ይቻላል? አዎ አዎ። መደዘዝ ጨብጠሽ ስለቆየሽ እንግዲህ ተመልካቾቼ፣ ያው ቦክስ ልምምዴ ይህን ይመስል ነበረ። ያው ከባድ ነው፣ ቀላል የሚባል ነገር የለውም። የስፖርት ግን ደስ ይላል። ጥሩ ስሜት ነው የተሰማኝ ስሰራ ያለው። ሲሞቀኝ ያለው አክቲቪቲ ምኑ ደስ ይላል። አስተማሪም በጣም ጎበዝ አስተማሪ ነው። ቦክስ አስተማሪ ነው፣ የቦክስ ኢንስትራክተር ነው። እሱ አሰልጣኞችንም ተወዳዳሪዎችንም የሚያሰለጥን ሰው ነው ማለት ነው። ስለዚህ ይህንን እንቅስቃሴ ሌላ ጊዜ እንቀጥለዋለን። ከኔ ጋር እንደዚህ ቻሌንጁን ፈልጋችሁ የተቀላቀላችሁ ሰዎች እንዳታቆሙ፣ በተለይ ወልዳችሁ የተነሳችሁ ሴቶች በቦክስም በምንም በምንም ብለን እናጠፋውና ተስተካክለን አብረን እንገናኛለን። በርታ። እንግዲህ ተመልካቾቼ፣ አሁን ደግሞ ከስነ ምግብ ሕክምና ባለሙያ ከሆነችው ኢሌኒ ጋር ትንሽ ቆይታ እናደርጋለን። ምክንያቱም እንቅስቃሴ ስናደርግ ጎን ለጎን የአመጋገባችንም ሁኔታ መስተካከል አለበት ብላኛለች። ምን ብሉ አትብሉ እንደምትለን ከእሷ እንሰማለን። ምን እንብላ? ብሉ አትብሉ ከማለቴ በፊት እንግዲህ ምንድን ነው የሚበላው የሚለውን መጀመሪያ ማየት ይገባል። ያው ቤት ያፈራውን ነው የምበላው። እንግዲህ እኔን ከሆነ የምጠይቅ አንቺ ነው፣ ያው አሁን ያለሽ አንቺ ስለሆንሽ፣ ስለዚህ ትንሽ ጥያቄዎች ይጠይቅሽና ዝም ብሎ እንዳይሆን ምክር በዛ መሰረት እናወራለን። ምንድን ነው የምናደርገው? አሁን ሰው ክብደት ለመቀነስ ብሎ ወይም ደግሞ ሰውነት ለማስተካከል ይሄ ሰው ራሱን በጣም ሪስትሪክት ያደርጋል አይደለ? የተለያዩ ሶሻል ሚዲያ የምናያቸው የተለያዩ በጣም ለሰውነት የማይመከሩ የክብደት አቀናነስ ሂደቶች አሉ። እሱ እንዲሆን አልመክርሽም። ማለት ሰው ምግብ እየበላሽ ሰውነትሽም እንዲስተካከል ነው የምናደርገው። ሾርት ከት አትመግቢ። ሾርት ከት አይሰራም እኛ ጋር፣ በስራ ነው ሁሉም መሆን ያለበት። አዎ፣ እንደዛ ሲሆን ነው ዘላቂ የሚሆነው፣ ሰውነትሽም ደግሞ ሳይጎዳ ይሆናል። አሁን አቋራጭ መንገድ ሲሆን ይሄ ጸጉር መነቃቀል ይመጣል፣ የቆዳ መሸብሸብ፣ ከዛ ደግሞ ዋናው ደግሞ የንጥረ ነገር እጥረት ሌላ የጤና ችግር ይዞ ይመጣል። ሰው እሱ እንዲሆን አናደርግም። ስለዚህ ምግብሽ እንዴት ነው የምናደርገው? ሁሉ የምትወጃቸው ምግቦች እንጀራም ሊሆን ይችላል፣ ኤቭሪቲንግ ሞድሬት በሆነ መጠን፣ ግን ደግሞ የሚያስፈልግሽን የምግብ ንጥረ ነገር እንድታገኝ አድርገን እናስተካክላለን። ሶ ኦልሬዲ እንቅስቃሴ እያደረግሽ ነው። ስለዚህ ከምግቡ ጋር በጣም አብሮ ይሄዳል። ምክንያቱም ክብደት መቀነስ ሂደት እንቅስቃሴና ምግብ ብቻ ሳይሆን የአኗኗር ዘይቤያችን እረፍት አለስ እንቅልፍ ያስፈልጋል። የስራ ሁኔታ ውጥረት ካለ ቢ እሱንም ደግሞ በደንብ ማለጅ ሆናል። ሁሉም አንድ ላይ ሲሆን ዘላቂ የሆነ ወደ ጎልሽን ቅድም ስናወራ ሲክስ ፓክ ነው ብለሽ ነበር አይደል? ስለዚህ ወደ እሱ ለመድረስ ይህን ሁላ ነገር እናስተካክላለን። እንግዲህ ተመልካቾቼ የዛሬ አንድ ቀን ከአምስት ጋር ውሎዬ በስዊት ቦክሲንግ ጂምናዚየም ውስጥ ይህን ይመስል ነበረ። እንደተደሰታችሁ አልልም፣ እንደደከማችሁ ብል ይሻለኛል። ምክንያቱም እኔም በጣም ደክሞኛል። ብዙ
የኤክሰርሳይዝ እንቅስቃሴ አይነቶች እንድተማርንበት ተስፋ አደርጋለሁ። ከኔ ጋር ሰውነታችሁን ለማስተካከል ቻሌንጁን ተቀበላችሁ ስፖርቱን የጀመራችሁ በሚቀጥለው ስንገናኝ ተስተካክለን እንገናኛለን ማለት ነው። እንግዲህ በየዕለቱ ይሄን እንቅስቃሴ መስራት እንዳታቆሙ ተስተካክለን እንገናኛለን። እስከዛው ግን ለዛሬ